የልዑል እግዚአብሔር ሰላም በሁላችሁ ላይ አድሮ ይኑር የድንግል ማርያም አማላጅነቷ አይለያችሁ እግዚአብሔር አምላክ ይህንን መዋለ ጾማችንም በሰላም አስፈጽሞ ለብርሃነ ትንሳዊ አድርሰን አሁን የምንመለከተው ሁለተኛው ሳምንት ቅድስት ተብሎ የሚጠራውን ይሆናል በዚህ ቀን እግዚአብሔር አምላክ እንሆ ቅዱስ አምላክ ነውና እኛም ቅዱስ እንድንሆን ቅዱሳ እንድንሆን ይፈልጋል ሁሉም የተቀደሰ ህይወት እንዲኖሩ ይሻል ስለዚህ እግዚአብሔር ቅዱስ ነው እኛም እሱን መስለን በሮሜ 8 28 ተጻፈ የልጁን መልክ እንዲመስሉ አስቀድሞ ወሰነ ይላል እና እግዚአብሔር አምላክ በቅዱስና ህይወት ሁላችን እንዲመራን የእሱ ቅዱስ ፍቃድ ይሆንል ሌላው ግን በዚህ ጊዜ ቅድስ ተብሎ በሚታወቀው ሳምንት ውስጥ የምናስበው ምንድን ነው ስንል ሰንበትን ነው እግዚአብሔር አምላክ ሰንበትን እንደ ቀደሳት ሰንበትን ቀድሶ ለእኛ ቅድስት አድርጎ እንደሰጠን የሚያሳይ ነው ሰንበት ስናከብር ሁለት ሰንበት እናከብራለን በኦርቶዶክስ ተዋህዶ ቤተ ክርስቲያን አንደኛ ቀዳሚት ሰንበት ሁለተኛ ሰንበተ ክርስቲያን የክርስቲያን ሰንበት ቀዳሚት ሰንበት የተባለችው የቷናት ቀዳሜ ነው ለምሳሌ ውዳሴ ማርያም በምትደግሙበት ሰዓት ውዳሴ አለግዝትነ ማርያም ድንግል ወላዲት አምላክ ዘይት ነበበለተ ቀዳሚት ሰንበት ይላል እንግዲህ የቀዳሚ ሰንበት ይላል የቀደመይ ሰንበት የአይሁድ ሰንበት ወይም በብሉይ ዘመን የምትከበር ሰንበት ሁሉም ሰው ሊያከብራት የሚገባ የምትገባ ሰንበት ያቺ ቀዳሚ ዘፍጥረት ሁለት ቁጥር ሶስት ላይ እንዲህ ይላል እግዚአብሔር አምላክ ሁሉን በስድስት ቀን ከፈጠረ በኋላ በሰባተኛው ቀን አረፈ የሰባተኛውን ቀን ቀደሰው አከበረው ሰንበት አለው ዘጻአት ምራፍ ላይ ስትመለከቱ ከአስርቱ ትእዛዛት አንዱ ሰንበቴን አክብር ነው ወይም ሰንበትን አክብር ነው እዚህ ሰንበት ቀዳሜ ላይ ጌታ ከፈጠረው ፍጥረት ሁሉ አረፈ ለምን አረፈ ደክሞት በፍጹም አይስማማውም ለስም አጠራሩ ክብር መስጋና አይግባው ለምንድን ነው ግን ቀዳሜ ሰንበትን አረፈ የሚለው ዛሬ ከምሰሩ ስራ ሁሉ አርፋችሁ እግዚአብሔርን ታመሰግኑ ዘንድ ነው ስለዚህ ቀዳሜ የስጋ ረፍትናት ሁለተኛ ሰንበት እሁድ ነው እሁድን ሰንበት እንደም የታላቅ የቀኖች ሁሉ ንግስት ነው የሚላት አትናቴዎ ሲጠራት የእለታት ሁሉ ንግስ አባይ ታላቅ እለት ይላታል ለምን በዚህ ቀን ደግሞ ነፍሳችን አርፋለች እንዴት ያ ዓለምን በስድስት ቀን ፈጥሮ በሰባተኛው ቀን ያረፈው የሁሉ ፈጣሪ እግዚአብሔር ዓለምን ለማዳን በመጀመሪያው ትምህርት ዘወረደ ላይ እንዳየነው ወርዶ ወደዚህ መጥቶ ነፍሳችንን በእለተ ሰንበት ሁድ አሳረፋት ማቴዎስ 28 ቁጥር 1 ስትመለከቱ ዮሐንስ ወንጌል ምራፍ 20 ስትመለከቱ ወደ መቃብሩ ስፍራ በዕለተ ሰንበት ወይም ደግሞ የሰንበቱ መጨረሻ በመጀመሪያው የሰንበት ቀን እንሆ ወደ መቃብሩ ስፍራ ሄዱ መቃብሩ ግን ባዶ ነበር ነፍሳችን ያረፈችበት እለት እለተ ሰንበት እሁድ ደግሞ ሰንበት ተብሎ እሱም ይጠራል አንድ ቀዳሚት ሰንበት ሁለት እሁድ ሰንበት ይህንን እነሆ ሰንበት አክብሩ ብሎ በነቢዩ እንደተናገረ እነዚህ እናከብራለን ቅዳሜን ለምን እናከብራለን እግዚአብሔር ከፈጠረው ፍጥረት ሁሉ ስላረፈ ረፉ አመስግኑ ሲል እሁድን ለምናከብራለን ነፍሳችን እረፍት ያገኘችበት ስለሆነ ቅዱስ ዮሐንስ ወንጌላዊ በፍጥሞ ደሴት ሳለሁ ይላል ራእይ አንድ ቁጥር አስር ላይ ምን አለ በጌታ ቀን በመንፈስ ነበር አለ የጌታ ቀን የሚላት እሁድን ነው ሐዋርያት የጌታ ቀን ብለው ይጠሯታል ቀዳሜ ስጋችን ያረፈበት የሚያርፍበት እሁድ ደግሞ ነፍሳችን የሚያርፍበት ልዩ ቀን ነው ቅድስት ሲል እግዚአብሔር ቀዳሜን እግዚአብሔር እሁድን ለሁላችን ቀድሶ ሰጠን ለምንድን ነው እነዚህን ቀናት የሰጠን ከተለያዩ ስጋዊ ነገሮች አርፈን አዎ ሰው አርፎ ከብቱ አርፎ መሬትም አርፋ እንስሳትም አርፈው በዚህ ቀን የታመመን እንድንጠይቅ ድውያን እንድንጠይቅ እግዚአብሔር የሰጠን እለት ነው አንዳንድ ሰዎች በአልና ክብሩ እየተባልን እንሆ እንቅፋት ሆነን ብለው የሚያስቡ ለራሳቸው እንቅፋት የሆኑ ብዙ ሰዎች ልንሰማ እንችላለን የታመሙትን እንድንጠይቅ የተቸገሩትን እንድንጠይቅ ለስጋ ብቻ መሮጥ አደለም ለዓለማዊ ነገር ብቻ መክነፍ አደለም እግዚአብሔር ዛሬ ይጠይቀናል አንድ እግዚአብሔር እንድንወድ ሁለት ወንድሞቻችን እቶቻችን እንድንወድ ስለዚህ በዕለተ ሰንበት ቀዳሚት በዕለተ ሰንበተ ክርስቲያን እሁድ በእነዚህ ቀናት ችግረኞችን እንድንጎበኝ እግዚአብሔር ይፈልጋል በጸሎት ከሌላው በበለጠ ቀን እንድንጸልይ ይፈልጋል ቅድስት አላት ቅዳሜና እሁድን እግዚአብሔር ሰጠን የሚገርም ነገር ልንገራችሁ ቅዳሜን ብዙ ሰዎች ያከብሯታል አይሁድ ያከብሯታል የአድቬንቲስት እምነት ተከታዮች ያከብሯታል እሁድን አያከብሩ እሁድን ደግሞ ካቶሊኮች ያከብራሉ ፕሮቴስታንቶች ያከብራሉ ቅዳሜን ግን አያከብሯትም ብቸኛ ቤተ ክርስቲያን በአለም ላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ይቺ ቤተ ክርስቲያን ግን ቀዳሜን ታከብራለች እግዚአብሔር ቀድሷት አልና እሁድን ታከብራለች እግዚአብሔር ከሞት ተነስቶባት አልና ይህ የእኛ ጸጋ ነው ቅዱስ ነኝና ቅዱሳን ሁኑ ሰንበታቱን ቀድሶ የሰጠን እኛ በእነዚህ ቀናት እንድንቀደስ ነው ክብር ምስጋና ለሁሉን ለሚችል ለእግዚአብሔር ይሁን እግዚአብሔር ህይወታችሁን ቀድሶ ኑሯችሁን ቀድሶ ባላችሁበት ምድር ሁሉ ሰላሙን በልባችሁ ይጻፍ ድንግል አትለያችሁ የዕለተ ሰንበት በረከት ረድኤት ከእኛ ጋር ይኖር አሜን